ሶ ይሄኛው ምንድነው በዴዚ ኢላል አብሮቬሽኑ ከላይ እንደምታዩት በጀርመንኛ ቋንቋን የተጻፈው ሶ ዴዚ ሾርት ሲደረግ በዚህ ነው የሚጻፈው ሶ ሰመር ስቱደንትሺፕ ፕሮግራም ነው ልክ ኢንተርንሺፕ ብለን ነው የምንጠራው አይ ዶንት ኖው ጀስት ቴክ ኢት ላይክ ስቱደንትሺፕ ወይስ ሰመር ፕሮግራም ብላችሁ ሰዱት ሰመር ፕሮግራሙ እስከ መች ነው የሚቆየው ከጁላይ 21 እስከ ሴፕተምበር 10 ነው የሚቆየው 2020 ማለት ነው ሶ ጁላይን አስቡት ሜይ ጁን ጁላይ ኦገስት ሴፕተምበር ማለት ነው ከአንድ ወር በላይ ነው የሚቆየው ይሄ ነገር ሶ ከማመልከቻው ከዲሰምበር 17 እስከ ፌብሩዋሪ 1 ነው አፕላይ ማድረግ የሚችሉት ማለት ነው ሶ ቢፎር ዩ አፕላይ ፕሊስ ሪድ ዲስ ዋን ይላችኋል ሶ እኛ እስቲ ማን ነው አፕላይ ማድረግ የሚችለው የሚለውን እኔ ከአንድ ወር በላይ የሚቆይ የሰመር ፕሮግራም ነው ጀርመን ውስጥ እና ሁለት ቦታዎች ነው የሚሰጠው ሁለት ከተማዎች ሃምበርግ እና ዘይትን የሚባሉ ከተሞች አሉ እነሱም ያስመረጣችኋል በኋላ አፕሊኬሽኑን ኦንላይን ስትሞሉት ማለት ነው ሶ ማን ነው ማመልከት የሚችለውን ወደሚለው ኒድ please note that due to regulation for paid traineeship in Germany paid traineeship ማለት ይሄኛው ሙሉ ክፍያው ሙሉ ወጪው የፈንድድ የሆነ ስለሆነ በጀርመን ህግ enrolled የሆኑ ዩኒቨርሲቲ ዩኒቨርሲቲ ተማሪዎችን ብቻ ነው የምንቀበለው ነው ያ ማለት አሁን ላይ እየተማራችሁ ያላችሁ ሰዎች ናችሁ ማመልከት የምትችሉት ማለት ነው ይሄኛው ለምሳሌ የፊዚክስ 3ኛ አመት ተማሪ ከሆናችሁ ከፊዚክስ ጋር ሪሌትድ የሆነ ወይ ደግሞ ናቹራል ሳይንስ የሆነ ወይ ኮምፒቲንግ የሆነ 3ኛ ወይ 4ኛ አመት ተማሪ ሆናችሁ ከሁለቱም ሊጀምር ይችላል እናንተ ናችሁ መሳተፍ የምትችሉት እንደማለት ነው ወይ ደግሞ ማስተርስ እየተማሩ ያሉ ሰዎች ነገር ግን ምንድን ነው የሚለው እዚህ ጋር they are about to obtain their bachelor degree like ለመመረቅ የደረሱ ሰዎች ማለት ነው ወይ ደግሞ they have a bachelor degree and are within the first year of studies for master's degree bachelor degreeያቸውን የመጀመሪያ ዲግሪያቸውን ጨርሰው ማስተርሳቸውን እየሰሩ አንደኛ አመት ላይ ያሉ ሰዎች ናቸው ማለት ነው so ሁለት ሰዎች ናቸው እዚህ ጋር ማመልከት የሚችሉት ሁለት አይነት ሰዎች የመጀመሪያዎቹ ለመመረቅ የደረሳችሁ ተማሪዎች ለምሳሌ ዘንድሮ የምትመረቁት ሌላው ደግሞ ዲግሪያችሁን ጨርሳችሁ የመጀመሪያ የማስተርስ አመታችሁን እየተማራችሁ ያላችሁት ተማሪዎች ልታመለክቱ ይችላላችሁ ማለት ነው ሶ ምንድን ነው የሚለው ይሄ applicants who already obtained a master's degree or will obtain a master's degree in 2020 are not accepted ይላል ማስተርሳችሁንም ኢቭን በ2020 የሚጨርሱ ሰዎች ማመልከት አትችሉም ወይም ደግሞ ማስተርስ ያላችሁ ማመልከት አትችሉም ማለት ነው ሶ ይሄ ቶታሊ ለማን ነው የሚሆነው ለመመረቅ ዝግጅት ላይ ያለው ወይ ደግሞ በዚህ አመት የሚመረቁ የመጀመሪያ ዲግሪ ተማሪዎች ፊዚክስ እና ናቹራል ሳይንስ ወይ ኮምፒቲንግ አካባቢ ያሉት ነው የሚመለከተው በብዛት ማለት ነው ሶ እዚህ ጋር ምንድነው please note that all applicants should have a good working knowledge of English some basic computing skills and are committed to attend the whole program okay በእንግሊዝኛ መስማማት የምትችሉ መስራት የምትችሉ መሆን አለባችሁ በኋላ ያስሞላችኋል ፎርሙ ላይ ስትሄዱ ከዚህ በታች የሆነ እንግሊዘኛ good working knowledge of english ከዚህ በታች የሆነ እንግሊዘኛ ይሄኛውን አፕሊኬሽን እንዳታገኙ ያረጋችኋል ማለት ነው በኋላ ስትሞሉ ታውታላችሁ እዚህ ላይ and computer skill ማለኝ ብላችሁ በኋላ ላይ መጻፍ ትችላላችሁ ሲቪያችሁ ላይ ስትጽፉ duration and dates so ይሄ summer program ማለት ነው የሚቆየው ከጁላይ 21 እስከ ሴፕተምበር 10 ነው የሚቆየው so እስከዛ እናንተ መዘጋጀት ትችላላችሁ ግን አፕሊኬሽኑ የሚያልቀው ቀደም እንዳልነው ፌብሩዋሪ 1 ስለሆነ ቶሎ ማመልከት ይተበቅባችኋል ማለት ነው ምንድነው ካቨር የሚደረገው ነው summer students will be paid a subsistence allowance to cover their living expenses for single person and travel expenses will be subsidized so ይሄን ሁሉ ካቨር ያረጋሉ ማለት ነው እነሱ then ይሄን ሁሉ ካወቃችሁ ማመልከት የምትችሉ ከሆነ ምንድነው ዛይዳችሁ መስሩት የሚለው ጋር need activities የሚለው እዚህ ጋር ክሊክ ስታደርጉ ይሄን ሊንክ ከስር አታጫረግላችሁ አለ by the way activities የሚለውን ክሊክ ስታደርጉ
እነዚህ አክቲቪቲዎች አሉ። በብዛት ከፊዚክስ ጋር ነው የሚገናኙት። እኔ ፊዚክስ ስለተማርኩ አውቃቸዋለሁ። ግን እናንተ ከእናንተ ጋር የሚገናኘውን የምትፈልጉትን ኢንትረስትድ የሆናችሁበትን ቦታ ፈልጉ፣ ይዩት። ከዚህ ውስጥ ለምንድን ነው ይሄንን ማየት የሚጠቅማችሁ ወይ ደግሞ የግድ የሚሆነው? በኋላ አፕሊኬሽኑን ስትሞሩ መጠመጣበታለን። ከነዚህ ሶስቱን ትመርጣላችሁ፣ ከአንድ እስከ ሶስት። አንደኛ ላይ ይሄን ካገኘው ብላችሁ፣ ካላገኘው ሁለተኛ ይሄን፣ ካላገኘው ሶስተኛ ይሄን ብላችሁ ስለምትመርጡ በደንብ ይዩት። የመጀመሪያው ካታጎሪ ለምሳሌ ኦንሊ አድ ሃምበርግ ይላል። እነዚህ ኤክስፐሪመንትስ ዌዝ ከራዲሽን ጋር የተገናኙ ኤክስፐሪመንት ናቸው። እነዚህ ለምሳሌ ሶሊድ ስቴት ፊዚክስ እና ናኖ ሳይንስ ከአፕሊኬሽን ጋር የተገናኘ ነው። ለዛ ነው ኮምፒውተር ኦሪየንትድ የሚሆነው። ይሄ አፕሊኬሽን ጋር የተገናኘ ነው፣ አፕሊኬሽን ጋር የተገናኘ ነው። ይሄ ከሜቶዶሎጂ ጋር የተገናኘ ነው፣ ሜቶዶሎጂ ጋር የተገናኘ ነው። አንብቡና እናንተ እዩ። ኤሲክስ ላይ ደግሞ ቲዮሪ ኢን ኮምፒውቲንግ የሚል አለ ማለት ነው። ቢ ላይ ስትመጡ ሪሰርች ኢን ኤሌመንታሪ ፓርቲክል ኤን አስትሮ ፓርቲክል ፊዚክስ አክሰለሬተርስ ኤን ኮምፒውቲንግ ይላል። እዚህ ጋር ስትመጡ ደግሞ እኔ የምፈልገው አይነት ፓርት ነው፣ ሪሰርች መስራት የምፈልግበት ማወቅ የምፈልገው ፓርት ነው፣ ኤክሰርሳይዝ ማድረግ የምፈልግበት ፓርት ነው፣ ብዙ ዲፕ ማድረግ የምፈልግበት ፓርት ነው ብላችሁ የምታስቡት ከሆነ ሄዳችሁ እዩ ማለት ነው። ሶ አክቲቪቲዎቹ እንደዚህ ካተጎራይዝ ተደርገዋል። ላይክ ሶፍትዌር የሚፈልጉ አሉ፣ ለዛ ነው ቤዚክ ኮምፒውተር የሚሉት። ሃርድዌር ኦሪየንትድ የሚባሉ አሉ። ሶ እናንተ እያያችሁ እነሱን ምረጡ ማለት ነው። ሶ ምንድን ነው የሚለው? ቲፒካል ፍራክሽንስ ኦፍ ዘ ኦፈርድ ፕሮጀክትስ ኢን ዲፍረንት ኤሪያስ አር ይላል። ለዚህ 30%፣ ለዚህ 8%፣ ለዚህ 36%፣ ለዚህ 12%፣ ለዚህ 10%፣ ለዚህ 4% ይላል። ሶ እያያችሁ ምረጡ የትኛው ነው ጥሩ ቻንስ ያለው የሚለውም ማለት ነው። ስትመርጡ ይላችኋል። እዚህ በኋላም ስንሞላ ነግራችኋለሁ። እዛ ላይ አፕሊኬሽኑ ላይ ስትመርጡ እንደዚህ ነው የምትመርጡት። ምርጫችሁን ከአንድ እስከ ሶስት ታስቀምጡ። በኤ ከጀመራችሁ ኤ ስር የተዘረዘሩትን ከአንድ እስከ ሶስት ትመርጣላችሁ፣ የፈለጋችሁትን አንደኛ፣ ሁለተኛ፣ ሶስተኛ እያለጋችሁ። ከዛ ውጪ ግን ሚክስድ ቾይስስ ላይክ ኤ ዋን ቢ ቱ አር ኖት ፖሲብል። ከቢ ግሩፕ አንድ ከዛ ሁለት ወይ ከዚህ ሁለት ከዛ አንድ ማድረግ አትችሉም ማለት ነው። ሶ ከአንዱ ግሩፕ መምረጥ ይጠበቅባቸዋል። አንዱ በአንድ ከተማ አንደኛው በሌላ ከተማ ስለሚሰጥ ማለት ነው። ሲንስ ደ ነምበር ኦፍ አቬላብል ፕሌስስ አር ቬሪ ዲፍረንት ኢን ዘ ሰብ ካቴጎሪስ ዩ ፈርስት ቾይስ ሜይ ኖት ቢ ሪያላይዝድ። ልክ እዚህ ላይ እንዳያችሁት ኮታ ለየ ካቴጎሪ ኮታ ስላለ ኢቨን ለኤዋን ለኤዚክስ ለቢዋን ቢቱ እየታለ ካቴጎሪ ስላለ አንደኛ ምርጫችሁን ካላገኛችሁ ሁለተኛ ላይ እንድትወዳደሩ፣ ሁለተኛን ካላገኛችሁ ሶስተኛ ላይ እንድትወዳደሩ ይሆናል ማለት ነው። ለዛ ነው የምትመርጡት ማለት ነው። ሶ ይሄን ሁላ ካየን በኋላ በቀጥታ ወዴት መሄድ ይቻላል? ወደ ማመልከት። ለማመልከት ምንድን ነው መጀመሪያ ማዘጋጀት የሚጠበቅባችሁ? ብዙ ጊዜ ብዙ ቪዲዮዎችን ስሰራ እዚህ ላይ ዩቲዩብ ላይ ሄዳችሁ የተሰሩ ቪዲዮዎችን አፕሎድ የሚደረጉ ዶክመንቶችን ዴስክቶፕ ላይ ሴቭ አድርጉና አስቀምጡ። ለምን? በአጭሩ ከዛው ላይ አፕሎድ ማድረግ ስለምችሉ። ምን ያስፈልጋችኋል የሚለው ጋር እንሂድ። የመጀመሪያው ሲቪ ያስፈልጋችኋል። ሲቪ ሲቪ ማለት ይሄን ነገር የያዘ የእናንተን ፐርሰናል ዳታ፣ ኤዱኬሽን ሂስትሪ። በብዛት ኤዱኬሽን ሂስትሪያችሁ የሚሆነው ከሃይስኩል ጀምራችሁ እስካሁን ካላችሁበት ነው ቢበዛ የሚሆነው። እና ሬሌቫንት ወርክ ኤክስፒሪየንስ ላይክ ኢንተርንሺፕ ከሰራችሁ አስገቡት እዚህ ጋር። ከኮምፒውተር ጋር የተገናኘ ትሬኒንግ ሰርቲፊኬት ካላችሁ ጻፉ እዚህ ጋር። እና አዘር ሬሌቫንት ስኪል ጻፉት እዚህ ጋር፣ ይጠቅማችኋል። ከአንድ ፔጅ ቢበዛ ሁለት ፔጅ ቢሆን ጥሩ ነው። በቃ አንድ ፔጅ በቂ ነው። ግን በምን አይነት መልኩ ነው መጻፍ ያለበት ሲቪው? ታቡላር ፎርማት። ታቡላር ማለት በቴብል መልክ ወደ ታች የተዘረዘረ ማለት ነው። ይሄኛውን ጉግል አድርጋችሁ ፈልጉት። ላይክ ዩ ካን ፋይንድ ኢዝሊ። ሶ አንድ ፔጅ የበለጠ ብዙዎቻችሁ ሊኖራችሁ አይችልም። ከን ጀስት ገስታውን እና ምንድን ነው የሚለው ነን ኢዩ እና ነን ኢኤ ካንትሪስ የሚባሉ ዩሮፒያን ዩኒየን ማለት ነው። ሶ እናንተ እኛ እነዛ ስለሆንን ፓስፖርት አፕሎድ ማድረግ ይጠበቅብናል ማለት ነው። ሶ ምን ምንድን ነው አፕሎድ የምናደርገው ዶክመንት? ሲቪ፣ ግሬድ ሪፖርታችን ከዩኒቨርሲቲ በፒዲኤፍ ሲቪን በፒዲኤፍ ሶስት ፓስፖርት ማለት ነው። እነዚህን ሶስቱን አፕሎድ እናደርጋለን። ከነዛ ውጭ ምንድነው የሚያስፈልገን? ቶሎ ብላችሁ በአንድ ቀን መስራት ማድረግ ትችላላችሁ። ይህንን ሁለት ሰው ፈልጉና ካላችሁበት ዩኒቨርሲቲ ሁለት ሰው ኢሜይል ተቀበሏቸውና እነዚህ ዌብሳይት ለኢንተርንሺፕ ወይ ደግሞ ለሰመር ፕሮግራም ለመካፈል ሊሄድ ነው እና
ኢሜይል ይልክላችኋል። ሶ ኢሜይሉን ኦንላይን ሞልተህ መልሰ ላክልኝ አደራ ብላችሁ መጀመሪያ ሁለት ሰው ጠይቁ፣ ሁለት መምህራንን ወይ ደግሞ አንድ መምህር ካልሆነ ደግሞ ሌላ ሰው ማለት ነው። በኋላ ያ ሰው ማን ነው፣ ምን ኢንስቲትዩሽን ምን ውስጥ ነው የሚሰራው የሚለውን እዚሁ ፎርሙ ላይ ስለምትሞሩ እዚህ ላይ ሁለት ሰው ቀድማችሁ ቃል አስገቡና በአንድ ቀን ውስጥ እንዲሰሩላችሁ አርጉ። የምትልኩት ዶክመንት ኮምፕሊኬትድ የሆነ ፕሮሰስ የለውም። ሶ ጀስት ጎ ባክ አጌን። ምንድን ነው የሚያስፈልጋችሁ? ሲቪ፣ የዩኒቨርሲቲ ግሬድ ሪፖርት፣ እስካሁን የተማራችሁበት ሁሉንም አንድ ላይ የያዘ በአንድ ፒዲኤፍ፣ ፓስፖርት። ፓስፖርት አትልኩም፣ ያው ኮፒ ያርጋችሁ እስካን አርጋችሁ በፒዲኤፍ ነው። ሪፈረንስ ሌተር ተጽፎ አይደለም የሚሰጣችሁ። ይሄ ሪፈረንስ ሌተር አያስፈልግም፣ አትቀበሉም ከሚጽፍላችሁ ሰው። ጀስት ኢሜይሉንና ስሙን ብቻ ትወስዱና ያ ሰው የሚሰራበትን መስሪያ ቤት፣ ከዛ ያ ሰው ኢሜይል ይደረግለታል፣ ዘን እናንተ አፕሎድ ታደርጋላችሁ። ብዙ ጊዜ ባይመከርም የምታውቁት ሰው ቢሆን ጥሩ ነው የምትቀርቡት። ላይክ ኢሜይሉ ወዲያውኑ ሲላክ ወዲያውኑ ተቀብሎ የሚጽፍላችሁ ሰው ማለት ነው። አብራችሁ ብትሆኑ ይመረጣል፣ እናንተ እንደምትፈልጉት አድርጎ ቢጽፍላችሁ ያ ሰው ማለት ነው። So at the end of the online application procedure, ይላል you will be asked to confirm the correctness of your data ይላል። ያ ማለት መጨረሻ ላይ ትጠየቃላችሁ ይሄ ዳታ ትክክል ነው አይደለም የሚለው ማለት ነው። ሶ እሱን በኋላ አሳያችኋለሁ። ሶ ይሄን ሁሉ ከጨረሳችሁ ጥያቄ ያለኝ የምትሉ ከሆነ frequently asked question የሚላለ እዛ ጋር ገብታችሁ ማየት ትችላላችሁ። ሌላውን እዛ ውስጥ ካላገኛችሁ ደግሞ ይሄው እዚህ ጋር ኢሜይላቸው አለ። ይሄን መጠየቅ ትችላላችሁ። ፕሮፌሽናል የሆነ ኢሜይል ጻፉና ጠይቋቸው። ዘን ሊቆዩ ይችላሉ በነገራችን ላይ። ሶ ኢፍ ዩ ሃቭ ሬድ ኤንድ ዘን አንደርስቱድ ዲ አባቭ ፕሊዝ ፕሮሲድ ሂር ቱ ዲ አፕሊኬሽን ይላል። ከዛ ወደ ማመልከት እንሄዳለን ማለት ነው። ሶ በቀጥታ ወደ ማመልከቱ እናልፋለን። ሶ ሌትስ ጎ ቱ ዲ አፕሊኬሽን ፔጅ። ዞ ወደዚህኛው አፕላይ ወደሚለው ፔጅ ስትመጡ አብረን እንሞላለን ማለት ነው። ይሄኛውን ተውት እዚህ ላይ። ሶ አይ ጀስት ስታርት ፍሮም ማይ ፋሚሊ ኔም። ፋሚሊ ኔም ማለት የአያት ስም ማለት ነው። ሚድል ኔም ደግሞ የአባት ስም ጻፉ። ሶ ከዛ ጊቨን ኔም እላለሁ፣ ጾታ እመርጣለሁ፣ ዴት ኦፍ በርዝ እዚህ ላይ ምረጡ። አም ጀስት ቹዚንግ የሆነ ቀን ብቻ እየመረጥኩ ነው እዚህ ላይ ዝም ብዬ። ሶ እዚህ ኮምፒውተር ላይ ብትሞሉ አሪፍ ነው። ለምን ይሄን ድሮፕ ዳውን ይሰጣቸዋል። ካልሆነ ኢቭን አውት ዴትድ የሆነ ብሮዘር ላይ ስትሞሉ ደስ እንትን ላያመጣላችሁን ላይ ይችላል። ሶ እኔ ዝም ብዬ እዚህ ላይ ለሙላ ለምሳሌ ረንደም ላይ የሞላሁት ነው። ሰው ራሱ አስተካክሎ ያስቀምጣል ማለት ነው። እንደዚህ ይቺን ድሮፕ ዳውን ተጠቅማችሁ ለመሙላት ሞክሩ። ናሽናሊቲ ድሮፕ ዳውኑ ስትሄዱ ኢትዮጵያ የሚል አለ። ሰው ከሌሉ ሀገራት እዚህ ውስጥ ከሌሉ እዚህ ላይ ጻፍ ነው የሚለው። ሰው የኛ ስላለ እናልፈዋለን ማለት ነው። ኮንታክት ኢንፎርሜሽን ላይ ለምሳሌ እኔ የዚህ የፌስቡክ ፔጁ ኢሜይል አስገባለሁ። እዚህ ጋር ስትሪት ይላል። ብዙዎቻችን ያው እኛ ሀገር እነዚህ አይነት ነገሮች ስለማይሰሩ አንድ ፎርማት እንከተላለን ዝም ብለን። ስትሪት ለሚለው ለምሳሌ አዲስ አበባ ውስጥ ያለ ሰው ከሆነ ለምሳሌ ለሰይ ጉለሌ ስትሪት የሚል ከሆነ ወደ ጉለሌ የሚሄድ መንገድ ከሆነ ፖስታሉን 1000 ብለን እናልፋለን። ብዙ ጊዜ 5 ዜሮዎችን መጻፍ ትችላላችሁ። let's say I'm someone applying from አዲስ አበባ እና country ቅድም የመረጥኩትን እዚህ ጋር ኮንታክት፣ ይሄ ያላችሁበትን ቦታ ነው የሚገልጸው ማለት ነው። so we're done with this one። የሚቀጥለው ዩኒቨርሲቲ ነው። ለምሳሌ አዲስ አበባ ዩኒቨርሲቲ የምንል ከሆነ ዌብሳይት ካለ ዌብሳይቱን ፔስት አርጉ። ያው ከሌለ ተውት፣ ሁሉም ዩኒቨርሲቲዎች ስላላችሁ አርጉ። ሬድ ምልክት ስለሌለው ማለፍ ትችላላችሁ። ሬድ ምልክት አስተሪክስ ያለውን ቦታ ማለፍ አችሉም። ዩኒቨርሲቲው የት ነው የሚገኘው እሱንም መጻፍ ይጠበቅብናል ማለት ነው።
አገሩንም የግድ መምረጥ ይጠበቅብናል ማለት ነው ከድሮፕ ዳውኑ። ሶ ሂር ኢዝ ኢትዮጵያ ደን ይሄኛው አስተሪክስ የለውም። ለምንድን ነው ፕላንድ ኮምፕሊሽን ዴት ኦፍ ማስተርስ ቴሲስ ይላል። ማስተርስ እየተማረ ያለ ሰው ከሆነ መች ነው ማስተርሱን የሚጨርሰው ማለት ነው። እንደዚህ አይነት አድርጋችሁ ጻፉ ነው። ለምሳሌ በአስረኛ ወር 2021 ነው የሚጨርሰው የሚል አይነት ሰው ይጽፋል ማለት ነው። ይሄ አስተሪክስ ያልሆነበት ብዙዎቹ ዲግሪ የሚማሩ ካሉ ተብሎ ነው። ሰው ዩ ጀስት ጎ አንድ ን ከም ሂር። ለምሳሌ ምንድን ነው ሜጀራችሁ? ፊዚክስ ከሆነ ዩ ጀስት ሴ ፊዚክስ completed years of study in summer። በዚህ በሰመር ጊዜ ስንት ዓመት ኦልሬዲ ጨርሳችኋል እንደማለት ነው። ዊ ካን ሴይ ሜቢ ሶስት ልናስቀምጥ እንችላለን፣ ወይ ሁለተኛ ዓመት ልንል እንችላለን። ፋይናል ይር ላይ ያሉ ልጆች ብዙ ጊዜ ይበረታታሉ። እንግሊዝኛ እንግሊሽ ስኪል ላይ ስትመጡ ኔቲቭ አለ። መቼስ ኔቲቭ ማለት አችሉም ኢትዮጵያ ውስጥ ሆናችሁ ፍሉንት ብትሉ ተመራጭ ነው የሚሆነው። ፕሊዝ ኖት ዳት እንግሊሽ ስኪልስ ቢሎ ወርኪንግ ኖሌጅ አር ናት ሰፊሽንት ፎር ፓርቲሲፔቲንግ ኢን ፕሮግራም ይላል። እዚህ ጋር ወርኪንግ ኖሌጅ ካላችሁ ከዛ በታች ያለ ብዙም ተቀባይነት የለውም በዚህ ቦታ ላይ እንደማለት ነው። ፍሉንት ብትሉት ይመረጣል። ሌላኛው ዲጂ ወርክ አት ዴዚ ቢፎር ነው በሉት። ከአሁን በፊት ከሄዳችሁ ኤሊጅብልም አትሆኑም እዛ ላይ ይላል፣ ቅድም አይተናል። እና ወር ዱ ዩ ፕሪፈር ቱ ወርክ፣ ሁለት ቦታዎች አሉ ብያቸዋለሁ። አንደኛው ሃምበርግ ነው፣ አንደኛው ዞተን ነው የሚባለው። ሶ አንዱ ምረጡ እናንተ፣ እዛ ላይ ሪሰርቻችሁን ስሩ። መጀመሪያ ሞቲቬሽን ቱ አፕላይ ፎር ዲስ ፕሮግራም 1000 ካራክተር ነው የሚለው። ካራክተር ማለት ስፔሊንግ ማለት ነው፣ ወርድ አይደለም። ማንድ ዲስ ዋን ወርድ አይደለም። 1000 ካራክተር ማለት የሚቆጠረው ማለት ነው። ለምሳሌ እኔ እንዲያሳልፈኝ ብቻ እየቆጠረው ነው። እዚህ ከስር ብታየው እኔ በጻፉ ቁጥር እየቆጠረው ነው። ኢቨን ስፔስ ነካ እየቆጠረው ነው። ካራክተር ማለት እሱ ነው። ሶ ወርድ አይደለም ማለት ነው። ሶ አም ጀስት ራይዲንግ እንዲያሳልፈኝ ብቻ እየጻፍኩ ነው እኔ ያመለከትኩ ስላልሆነ ደን አለፍኩ። ይሄኛው እንደዚህ ነው የሚመጣው እናንተ ጋር። ሶ እዚህ ጋር ምንድን ነው የምጽፉት? ሞቲቬሽን ቱ አፕላይ ፎር ዲስ ፕሮግራም። ለምንድን ነው ለዚህ ፕሮግራም አፕላይ ማድረግ የፈለጋችሁት ነው። ብዙ ጊዜ ይሄኛው በጣም ወሳኝ ነገር ነው የሚሆነው። ስኮላርሺፕ ላይም ስትመጡ እንደዚህ አይነት ስቱደንትሺፕም ወይ ደግሞ እንትን ላይም ስትመጡ ፕሊዝ ፕሮቫይድ ብሪፍ ዲስክሪፕሽን ኦፍ ዩር ሜን ሪሰርች ኢንትረስትስ ይላል። ለምን ኢንትረስትድ ሆናችሁ ከምትመርጡት ፊልድ ጋር አንድ ላይ አድርጋችሁ ተናገሩ። እዚህ ላይ ቅድም ዝርዝሮቹ አክቲቪቲዎቹ ዝርዝር አሉ ከተመረጣችሁና ከሄዳችሁ የምትሳተፉባቸው። ከነዛ ውስጥ የምትመርጡትን አክቲቪቲ እና ትምህርት ቤት ውስጥ የተማራችሁትን እናንተ ፓሽኔት የሆናችሁበትን ነገር አያይዛችሁ ጻፉ። ምንድን ነው ያነሳሳ ወይ ያነሳሳሽ ይህን ፕሮግራም ለማመልከት? የሪሰርች ኤሪያ ምንድን ነው? ሰው ሪሰርች ኤሪያ ዲግሪም ሆኑ ማስተርስ ሪሰርች ኤሪያችሁ ላይ ያለውን ትምህርት ቤት ውስጥ ስታደርጉ የነበረውን ዩኒቨርሲቲ ውስጥ ማለት ነው ስትማሩ ከዚህ ከመረጣችሁት ከአንድ እስከ ሶስት ከመረጣችሁት ጋር አያይዛችሁ ጻፉና ለምን ሞቲቬት እንደሆናችሁ ለማመልከት እዚህ ላይ አድርጉ። ሶ እቺ 1000 ካራክተር በጣም ወሳኝ ናት። በቃ ለምን አፕላይ እንዳደረጋችሁ የምትገልጥ ፓርት ናት። በጣም አጭር ናት 1000 ካራክተር። ሶ ትራይ ቱ ኤዲት ቢፎር ዩ አፕላይድ ን ወደዚህ ስንመጣ አክቲቪቲዎቹን ይሄኛውን በመንካት ማየት ትችላላችሁ። አክቲቪቲዎቹ ኤ እና ቢ ብሎ ተሰይመዋል። ብዙዎቹ ፊዚክስ ናቸው ብያቸዋለሁ መጀመሪያ ላይ። እነዚህ ፕሮግራም ኤ የሚባሉት ሃምበርግ ላይ የሚሰጡ ናቸው። ሶ ከነዚህ ሶስቱን በደረጃ መምረጥ ትችላላችሁ። የመረጣችሁትን አንደኛ ካጣችሁ፣ ሁለተኛ ካጣችሁ፣ ሶስተኛ ይሰጧችኋል ከተመረጣችሁ ማለት ነው። ነገር ግን ከዚህ መርጣችሁ አንድ ሁለቱን ከዛ ደግሞ ቢ ስር ካለው መርጣለሁ ካላችሁ አይቻልም። እሱ ዩ ኤዘር ሴሌክት ፍሮም ሂር ሶስቱንም፣ ኦር ሴሌክት ፍሮም ሂር አንዱን ካተጎሪ ነው ቹዝ የምታደርጉት ማለት ነው። ሶ እዚህ ጋር ያለው ስለ ሶሊድ ስቴት ፊዚክስ እና ናኖ ሳይንስ አፕሊኬሽን ኦሪየንትድ ነው ነገሩ። ስለ ኮምፒውተር እውቀት ትንሽ ይፈልጋል ብሏል ማስታወቂያው ቅድም ስናየው። እነዚህ እናንተ ታውቃላችሁ የሚመለከታችሁን። ሶስቱን ትመርጣላችሁ መጀመሪያ ላይ የምትፈልጉትን። እሱን ካጣው ብላችሁ ሁለተኛ፣ እሱን ካጣው ብላችሁ ሶስተኛ ነው የምታመለክቱት ማለት ነው። ከዛ ውስጥ አልፈልግም ካላችሁ ደግሞ ቢ ላይ ሪሰርች ኢን ኤሌመንታሪ ፓርቲክል ፊዚክስ፣ አስትሮ ፓርቲክል ፊዚክስ፣ አክሰለሬተርስ ኢን ኮምፒውቲንግ የሚል አለ። ከነዚህም ልክ እንደ መጀመሪያው መምረጥ ትችላላችሁ ማለት ነው። ግን ከሁለቱ ቹዝ ማድረግ አትችሉም።
ላይክ አንዱን ካታጎሪ ትመርጣላችሁ። ከዛ ውስጥ 1 እስከ 3 ደረጃ ሰጣላችሁ ማለት ነው። ሶ አክቲቪቲዎቹን ስትመርጡ እዚህ ጋር ዲሳይድ ኢፍ ዩ ዋንት ቱ ጆይን ኤ ኤን ቢ መጀመሪያ፣ ከዛ በኋላ ደግሞ 3 ምርጫዎችን አስቀምጡ ነው። ለምሳሌ ፈርስት ቾይስ እዚህ ጋር ያለው ፈርስት ቾይዛችሁ እንደዚህ ባዶ ሆኖ ነው የሚመጣው። ሁለትና ሶስተኛው ከዚህ ጋር ነው የሚሄደው። ፈርስት ቾይዛችሁ ምንድን ነው? ከኤ ውስጥ ኤ ዋን አፕ ቱ ኤ ሲክስ አለ። አንዱን ከመረጣችሁ ይሄኛው ይቀየራል። ወደ ምን ይቀየራል? ኤ ስር ብቻ ወዳሉት ነገሮች ይቀየራል። ቢ የለም ማለት ነው ሊስት ውስጥ። አያችሁ፣ ቢ አይኖርም ማለት ነው ሊስት ውስጥ። ግን መጀመሪያ ላይ ስትመጡ ከቢ ከመረጣችሁ ሎገንቴሱን ከቢ ከመረጣችሁ ኤ መምረጥ አችሉም ማለት ነው እንደ ሁለተኛ ምርጫ። ሶ እንደዛ ነው የሚሄደው። ሶ አሁን ቢ መረጥኳ ለእናንተ ለማሳየት እንጂ እኔ ምንም አይመለከተኝም እዚህ ላይ። ሶስት ነገሮችን መረጥኩ ዝም ብዬ። ፈርስት ቾይስ የግድ ነው ማለት ነው። ሁለትና ሶስት መተው ትችላላችሁ ከፈለጋችሁ፣ ግን መሄድ እፈልጋለሁ ካላችሁ የሚቀራረበውና የምትመርጡትን አድርጎት እዚህ ላይ ኤንድ ዴን ሪፈረንስ አለ። ይሄ ሁሉም አስተሪክስ ተደርጎበታል፣ ሬድ ማርክ ተደርጎበታል። ሶ የዛን ሰውዬ ስም ጻፉ። ለምሳሌ ሌትስ ጀስት ሴይ እኔ በቃ ሰው የሰውየው ስም ማሞ ነው ብዬ ጽፋለሁ። ሰውየው ኢንስቲትዩሽኑ ሴም ኢንስቲትዩሽን ከሆነ እኔ ያለሁበት ኢንስቲትዩሽን ከሆነ ወይም የምማርበት ኢንስቲትዩሽን ከሆነ ለሴ አዲስ አበባ ዩኒቨርሲቲ ከሆነ ለምሳሌ የሆነ ኢሜይል ዝም ብዬ ልጻፍ፣ የሚሰራ ኢሜይል የሰውየውን የእነዚህ ሰዎች ሁለቱንም ቀድማችሁ ትነግሯቸውና ይሄ ኢሜይል ለእነሱ ነው የሚላከው። ሶ እነሱ ኦንላይን የሚሞሉትና የሚልኩት ነገር አለ ማለት ነው። ከዛ ሶ ለምሳሌ እኔ የሚሰራ ኢሜይል መጻፍ ስላለብኝ ብዬ ጻፍኩኝ። ይሄ ኢሜይል የሚሰራ መሆን አለበት እና ሌላኛው ደግሞ ለጅሰይ የሆነ ሰው ደግሞ ለጅሰይ በአፌ የመጣውን ጻፈ። ምን ላርክ ከበደ የሚባል ሰው ነው ልበል እና ኢንስቲትዩሽኑ ደግሞ እዛው አዲስ አበባ ዩኒቨርሲቲ ከሆነ ሌላ ኢንስቲትዩሽን ሌላ ተቋም ሊሆን ይችላል። ለምሳሌ ይሄኛውን ደግሞ ሌላ ኢሜይል ላስቀምጥ። ኢሜል አስቀመጥኩ ማለት ነው። ሶ ሜክ ሹር ሁሉንም መሙላታችሁን እዚህ ጋር ሶ ሁሉንም ሞላን እዚህ ጋር and then it's time to validate validate ስናረግ validation check-ን ክሊክ አረኩት። validate ስናረግ submit ለማድረግ ማለት ነው አውቶማቲካሊ እዚህ ጋር የጻፍኳቸውን ኢሜሎች ይላካሉ ማለት ነው ለሰውየው ስሙ ለተጻፈ ሰውዬ ማለት ነው። ሶ ምንድነው የሚለው እዚህ ጋር students from non-EU, so you have now the possibility to upload registration documents. Please upload your documents in PDF format right now here. Upon completion of the upload process, press the button proceed to confirmation for the last step of this registration. All students, please upload your CV, university grade certificate. Now, please note that both documents are required to complete your application. ሶ እዚህ ጋር ምንድን ነው የሚፈለገው? ሲቪ አንድ ወይ ሁለት ፔጅ በቂ ነው። ሹድ ቢ ኢንታቡላር ፎርም ይላል። ኢንታቡላር ፎርም ማለት በቴብል መልክ የተዘጋጀ ሲቪ ማለት ነው። ምን ምን መያዝ አለበት? የእናንተን የኤዱኬሽን ሂስትሪ፣ ወርክ ኤክስፒሪየንስም ካለ ኢንተርንሺፕ አይነት ነገር፣ ኮምፒውተር ሪሌትድ ሰርቲፊኬት ካላችሁ ወይ ደግሞ ስኪል ካላችሁ የያዘ ሲቪ። እቺን የያዘች ሲቪ ታቡላር ፎርማት ታዘጋጃላችሁ ማለት ነው። ጉግል አድርጉ ታቡላር ፎርማት ሲቲ ሲቪ ብላችሁ you find it. Kaza students from non-EU please upload here also a copy of your valid passport in English language ilat. So mindinaw mitaragut kind of document izi ga mindinaw upload mitaragut no upload maragya bota no ihe upload maragya bota no. So kind of document lemsale passport no mitlu kohona passport የፎቶአችሁና የኢንፎርሜሽናችሁ ያለበትን ፔጅ ስካን ታረጉና በፒዲኤፍ አፕሎድ ታረጋላችሁ ማለት ነው። መረጣችሁ ከዛ እዚህ ጋር ትመጡና ፓስፖርት የሚለውን ትመርጣላችሁ ማለት ነው። እዚህ ጋር ፈልጋችሁ ማምና አፕሎዲንግ ኤኒዌይ ከዛ ፋይሉን አፕሎድ ትላላችሁ ማለት ነው። ዘን አጌን
ሌላውንም አፕሎድ እያደረጋችሁ እንደዛ ፋይሎችን ትቀጥላላችሁ ማለት ነው። ከዛ ምንድነው የሚለው ፕሮሲድ ቱ ኮንፊርሜሽን አፍተር አፕሎዲንግ ኦል ፋይልስ ይላል። እኔስቲ ዝም ብዬ I don't know if I have any PDF over here. Just undo ለእናንተ ለማሳየት. Do I have a PDF? I don't think I have PDF here. Let me see on desktop. Okay. እስቲ ይሄን ከወሰደልኝ ትልቅ ፋይል ነው ግን ለእናንተ ለማሳየት ነው። አፕሎድ ስል ምንድን ነው የሚሰጠኝ የሚለውን ነው። ኦኬ ሶ አፕሎድ እያደረገ ነው። አፕሎድ እያደረገ ነው። እዚህ ጋር ዝም ብዬ ዶክመንት ነው በነገራችን ላይ ፒዲኤፍ ዶክመንት ነው። ምን ይሰጣችኋል የሚለውን ለማሳየት ነው። እምቢ ሊል ይችላል ይሄኛው፣ ምክንያቱም ወደ 4400 ምናምን ፔጅ ያለው ዶክመንት ነው። ፒዲኤፍ ዴስክቶፕ ላይ ስለሌለ ነው። ሶ ኤኒዌይ ወደ መጨረሻው ስንሄድ ምንድን ነው ይህን ካረጋችሁ አፕሎድ ስታረጉ ሌላ ኦፕሽን ያመጣላችኋል። ፓስፖርት አፕሎድ አረጋችሁ፣ የዩኒቨርሲቲ ትራንስክሪፕት ወይ ደግሞ ግሬድ ሪፖርት አፕሎድ አረጋችሁ፣ ከዛ በኋላ ፕሮሲድ ቱ ኮንፊርሜሽን ይላል አፍተር አፕሎዲንግ ኦል ፋይልስ። ሶ የመጀመሪያን ፋይል አፕሎድ ስታረጉ የሚቀጥለው ኦፕሽን ይመጣል፣ አፕሎድ ትባላላችሁ። አሁንም ያስመርጣችኋል ማለት ነው። አሁን ደግሞ ምንድን ነው የሚለውን ሶ ጀስት ኖው ዳት ዩ ሃቭ ቱ አፕሎድ ኦል ዶስ ትሪ ዶክመንትስ ሂር ላይክ ፓስፖርት ፔጁን ፎቶችሁ ያለበትን ፔጅ በፒዲኤፍ፣ ከሪኩለም ቪቴ ሲቪያችሁን በፒዲኤፍ፣ ዩኒቨርሲቲ ግሬድ ሰርቲፊኬት በፒዲኤፍ ማለት ነው። እየተማራችሁ ከሆናችሁ ግሬድ ሪፖርቱን አንድ ላይ ማለት ነው በፒዲኤፍ። ግሬድ ሪፖርቱ የተለያየ ሴሚስተር ከሆነ አንድ አስደርጉት እና በአንድ ዶክመንት አፕሎድ አድርጉ እዚህ ላይ ማለት ነው። ደን እነሱ ዊ ሃቭ ሪሲቭድ ዲስ ዶክመንትስ ብለው ያስቀምጣሉ እዚህ ላይ። ይሄ አፕሎድ እያደረገ አይደለም ምክንያቱም በጣም ትልቅ ፋይል ነው። ኤኒዌይ ግን መጣ አሁን። ሶ ምንድነው ያለው? ይኸው አያችሁ፣ አንዴ ሎክ አት ዲስ ዋን ሮ ክሬትድ ይላል። አንድ ፋይል አፕሎድ ስታደረጉ ሌላ ኦፕሽን ያመጣል። አሁን ደግሞ ምንድን ነው የምታደረጉት? ይሄኛውን ኦልሬዲ አድርጌ ያለው ለሴ ሲቪ ስታደረጉ አሁንም ሌላ ይመጣል። ዩኒቨርሲቲ ግሬድ ሰርቲፊኬት ሌላ ይመጣል ማለት ነው። አፕሎድ ፋይል ብላችሁ ሶስቱን ስጨርሱት ዩ ከም ሂር ኤን ደን ፕሮሲድ ቱ ኮንፊርሜሽን ወደሚለው ትሄዳላችሁ ማለት ነው። ፕሮሲድ ቱ ኮንፊርሜሽን ወደሚለው ትሄዳላችሁ። ጀስት ክሊክ ዳውን። ይሄ ዘው አብዷል ነው የሚባለው። ያው ይሄ ዶክመንት ጋር ሄደ። ሶ አሁን ምንድን ነው የሚላችሁ? ይሄን ነገር በደንብ ቼክ አድርገው ይኸው ነው። አያችሁ እዚህ ጋር መጻፍ ያለባችሁ ነገር አለ። ሶ ኮንፊርም ሬጅስትሬሽን እዚህ ጋር መታችሁ ክሊክ ታደርጋላችሁ ማለት ነው። ሶ ሜክ ሹር እችኛውን ኮንፊርሜሽን ኮንፊርም አድርጌ ያለው ብላችሁ መጻፋችሁ ሜክ ሹር እሱን መጨረሳችሁ ማለት ነው። ዳትስ ኢት ትራይ ኢት አንድ አይ ሆፕ ልምድ እንደምታገኙበት።